ጊዜ ቢሆን አንቺን ከፎይንካ እኔ ልሁን እንጂ የማልጠቅም ርካይ ምንም ጊዜ ቢሆን ልንገልሽ ሳልብ ገልጭ በጣም ወድሻለሁ ከህይወት ያብልጭ ቢሆን አንቺን ከፎይንካ እኔ ልሁን እንጂ የማልጠቅም ርካሽ ምንም ጊዜ ቢሆን አንቺን ከፎይንካ የምለውም የለም አክስቴና ጎቴን ካንቺ ጋር መኖር የኔ ፍላጎቴ መኖሬ ሰረፍ ህይወቴ በል ውድም ከፎይንካ
ቻችን ቀዳሚ ከሳታችሁ ከፋና ላምሮት ጋር እንዴት እየሄደ ነው? የኛ ስቱዲዮአችን ስምንቱም ተወዳዳሪዎች ስራዎቻቸውን ሲያቀርቡ ድምቅ ባለ መልኩ አብራናችሁ ቆይታ ያደረግን ነው። 8222 ደግሞ ለወደዳችሁ ተወዳዳሪ በተወከለበት ኮድ ድምጻችሁን መስጠት ትችላላችሁ። ፕሬዴተር ኃይል ሰጪ ከአልኮል ነጻ መጠጥ እንዲሁም ደግሞ ሶል ሻሎም ትሬዲንግ ካላፊነቱ የተወሰነ የግል ማህበርና ጎጆ ብሪጅ ሃውሲንግ በአጋርነት አብረውን ያሉ ድርጅቶች ናቸው። እጅግ በጣም እናመሰግናለን። ጎጆ ብሪጅ ሃውሲንግ ከአዲስ አበባ ከተማ አስተዳደር ቤቶች ለማትና አስተዳደር ቢሮ ጋር እንዲሁም ደግሞ ከአዲስ አበባ አስተዳደር የህብረት ስራ ኤጀንሲ ጋር በመተባበር አዋጭ ሆነ አማራጭ ማህበር ቤቶችን አቅርቦላቸዋል።
ባለን ቦታ ፈጠን ብላችሁ ተመዝገቡ ይላችኋል ጎጆ ብሪድ ሃውሲንግ። እጅግ በጣም እናመሰግናችኋለን አጋሮቻችን። ተወዳዳሪዎቻችን እንግዲህ ቀደም ሲል በተመለከታችሁት በመጀመሪያ ዙር ስራዎቻቸውን ሲያቀርቡ ነበር። ተመስገን ተሰማ በኤልኤም 7 ተወክሎ አንቺን ክፋይን ካሽ የተሰኘውን የጋሽ ጥላውን ገሰሰን፣ እንዲሁም ሰላማዊት ቦጋለ በኤልኤም 8 ተወክላ ተሳሳተኝኮ የጋሽ ባህታ ገብረ ህይወትን ስራዎች አቅርበዋል። ዳኞች ደግሞ ባቀረቡ ስራ ላይ ከ10000 ነጥብና አስተያየት ይሰጧቸዋል። መልካም እድል ይሁንላችሁ። እሺ ከተመስገን ጀምራለሁ። ከሱ በፊት እንግዲህ ዛሬ ለሀገራችን ኢትዮጵያ ከዚህ በፊት አምሳሉን ጋብዘናል። ዛሬ ደግሞ አንቺን ክፋይን ካሽን እንጋብዛለን። ይሄም በሻምበላ ፎርቅ ዮሐንስ የተጻፈ በጣም ግሩም ዜማ ነው ይዘልን የመጣሁና አመሰግናለን ለዚህ ምርጫ። ያለኝ ሐሳብ ካንተ ድምጽ ተፈጥሮ ጋር ትንሽ ትግል አለበት የዜማው አሰራሩም ሆነ የሚጠቀመው ቴክኒካል ነገርና እሱ ትንሽ ደረቅ አደረገብህ አዛዚያመህን እና በጣም ተታደርገው ጥንቃቄ የሚታይም የሚደመጥም ነውና እሱ ውበት አጥፊ ነው። በጣም ላንተ ተፈጥሮ ትንሽ የማይግባባ መሆኑ በጣም አስጨናቂ ሆኖብሃል። ላንተ ባይነኝ 9500 ሰጥቻለሁ። ሰላማዊት ቆንጆ ምርጫ፣ በጣም ቆንጆ ምርጫ ነው የመረጥሽው። ላንቺም ተፈጥሮ የሚሆን በደንብ ወደ አማርኛ ዜማዎች እየመጣሽ ነው። እንግሊዘኛው እንትኖች ስዘፍኝ የነበረበት ጊዜ ላይ ያሉት የቴክኒካል ነገሮች በጣም ያገዙሽ ውብ የሆኑ ድምጾች እንድታወጪ የረዳሽ የሚጣፍጡ ነገሮች የሚሰሙበት ፐርፎርማንስ ነበረ። ወደ ሄድ ቮይስ ምናምን ተጁ ነገር በጣም ከውጪ ዘፈኖች ወስደሽ ወደዚህ ሲመጡ በጣም የሚያምሩ ሆነዋልና ቆንጆ ነው። የታሽ ድምጾች ላይ በደንብ ስሪበት። 9850 እሺ። ተመስገንና ሰላማዊት እንዴት ናችሁ? ዛሬ እንዴት ነው በደጋፊ ፊት መጫወት? ጥሩ ነው? የተሻለ ነው? አሪፍ ነው። እሺ ከተመስገን እጀምራለሁ። ድምጽህ ለዛው ቆንጆ ነው፣ ውበቱ በጣም ደስ ይለኛል። እንደ እንከን ያስቀመጥኳቸው ዜማውን በደንብ አለመረዳት ቀጥ ቀጥ እያደረክ መታልፋቸው በኪቦርድ አሁን እንዴት መሰለ በኪቦርዲስት እንኳን ልዩነት አለ አጫዋወት ማለት ነው። አሁን የሆነ ኪ ዘሎ የሆነ ኪ እንደ መንካት ማለት ነው። አንተ ጋር ጥፋት ለምሳሌ አሁን ምን ጊዜም ቢሆን የሚለውን አንተ ስብር ስብር እያረክ ነው የምትሄደው። እንደዛ ሳይሆን ስሙዝሊ ነው ጋሽ ጥላሁን የሚለውና እሱ ዜማን አለመረዳት በደንብ አለመስማት ነው ያለው አብዛኛው ችግር ይሄ ነው። ሌላው ደግሞ አንድ ቦታ ብቻ ልማትሽን እንጂ ጉዳትሽን አልወድም የሚለው ከፍ ያለው ድምጽ ላይ ትንሽ ፒች ነበር ከዛም ላይ እሱም ጆሮ አብሮ እየሰራ ነው መጫወት ያለበት። በተረፈ ግን የሙዚቃ ምርጫ ስትመጣ ቀጥ ቀጥ ያሉ ከሆነ ያንተ ቶን ቀጥ ቀጥ ብሎ መጫወትም ይሄም ሌላ ቴክኒክ ነው። ግን ይሄኛው መጫወት ደግሞ አደንቃለሁ። ከሆነ ደግሞ በደንብ ተረድተው አዳምጠው ጉሮሮ ላይ በደንብ በሰዓት እንደ ተጣደ ቆንጆ ሽሮ ትክትክ አርገው ማለት ነው አብስለው ብታሰማን የተሻለ ነው። ሌላ ሁሉ ጊዜ መመክርህ አዝናኖት ላይ በጣም የለህም እዛ እንደዚህ ዞረን ውስጥ ጫወት የነበረው ይሄ ደግሞ በጣም ኦዲየንስ አሁን ኦዲየንስ እያጫወትክ ቢሆን ኖሮ በቃ እንትን አርገው አስተኛው ሰውም ማለት ነው። አይን በጣም ከፍተኛ የሰውን የስሜት እንትን የሚያጋባ ነገር አንዱ አይን ነው። በአይን ሰው ይናገራል አይደል? በአይን ኦዲየንስን ማጫወት ኦዲየንስን ማናገር እንግዶችን ቢያንስ ማጫወት ይሄ አስፈላጊ ነገር ነው እና በጣም ትኩረት አድርግበት። በተረፈ የድምጽህ ለዛ በጣም ደስ ይለኛል። 9650 ሰላማዊት ዛሬ ድምጽሽ አምሮበታል። አሪፍ ነው አሪፍ ነው። ይሄ በጣም ሲጨቃጨቅሽ የነበረውን ሰምተሻል ወይስ አልሰማሽ? ቀርተሽ ሰማሽ? አዎ። በጣም አልባሌ የሆኑ ድምጾችን ማስወገድ አሁን እንደዚህ ይገባሽ? በቃ ስፍር ያለ ትክክለኛ የሆነ ስፍት እንዳለ ጉሮሮሽ ላይ ያስታውቃል። ምንድን ነው አድሊፕስ የሚባል አለ ሙዚቃ ላይ። ለምሳሌ ሙዚቃ ብሪጅ ወይም መጨረሻ ላይ የተጫወተ ከሆነ ይሄ ዝም ብለሽ የምትጫወት አድሊፕስ ወይም ኢምፕሮቫይዜሽን የሚባለውን ገደብ አብጅለት። ሁሉም ቦታ አንቺ ለሙዚቃው ይሰማ ደግሞ አንቺ እረፍት ስጭው። የሆነች ቴክኒክ የምታምር ጣል አድርጊ እንጂ ከሳክሱ እኩል ከጫፍ እስከ ጫፍ ማለት አይገባም። ይሄ ትክክል አይደለም። አንዱ ጥፋትሽ ይሄ ነው። በተረፈ ግን ቁጥብ ያለና ደስ የሚል ዛሬ በጣም ደስ ይላል። ፒቺም አልነበርሽም፣ እርግት ያለ ነው።
ይሄ መጨረሻ ሀረግ ላይ ምታመጫት የሆነች ደስማትል እሷም ጠፍታለችና በዚሁ ቀጥ በጣም አሪፍ ነው 9800 እሺ ብዙ ሐሳቦች ስለተነሱ ብዙም እየጨመረው ነገር የለም ግን ምናልባት ያልተነሳ ሐሳብ እየማስበው ተመስገን ላስት ዊክ መሳሪያ የሚጫወት ሰው አይነት ነገር ብዬ ነበርና ተጫውታለ ምን ጭራሽ ድራም በጣም ነው መቆጥረው ያልከኝ ነው ስለዚህ በቃ የሱ ተጽኖ አለ ልክ ነው የተነሳው ሐሳብ ማለት ነው አይደል ስለዚህ እሱ ነው አይምሮ ሁለት ቦታ ሆኖ ነው የሚታየኝ ነው ስታዚምና አንድ የሚያዚም ሰው ሌላ መሳሪያ የሚጫወት ሰው ሳልጠየቀ ስለሆነ ሐሳቡን ያወቅኩት ጎበዝ ነኝ ለማለት ነው እና ምንድነው ከሄ ሜሎዲ ወይ ዜማ ምርጫህን ብዙ የዜማ ጥፋትና ብዙ ኦርናመንት ወይም ቅላጼ የሌለውን ነገር መምረጥ አንዱ ሐሳብ ወይ ደግሞ ይሄንን ከመረጥክ በደንብ አድርጎ የዜማ ካርቮቹን ወይ የዜማ ጥፋትና ኦርናመንት ወይ ቅላጼ የምንለውን ነገር ደግሞ በደንብ ማለት እሱን ለምሳሌ አሁን ያንተ በግራፊክ ቀመጥ ቢባል የዘፈንኳ ዚያዚያም አይነት ነገር ነው የሚሆነው ማለት ነው ግን ሙዚቃው እምሄድ አይነት ነገር ይሄ ስሜት ነው ለኔ የተሰማኝ ቪዥዋሊ አሁን ገለጸው ብትለኝ በዚህ አይነት ነው የምገልጸውና ሌላው ነገር ላይ መሰረታዊ ነገር ፒች ሪትም ምናምን ጥሩ ነው ፒቹ ብዙም ይረብሽ አልነበረም አንድ ቦታ ደንቀፍ ያልከው ነገር ግን እሱን ፒችና ሪትም ብቻ ልክ መሆን ያው የማዜም ጥጉ አይደለም አይደል መጨረሻ ላይ ሁሉ ሐሳብ ተነስቶ የውበት ጥግ ጋር ለመድረስ ነው የሚወራውና እሱ ነገር ላይ እንድትሰራ ነው የምፈልገው 9500 ነው ያለህ እኔ ጋር ሰላማዊት ምርጫሽም ፐርፎርማንስሽም በጣም ጥሩ ነው የተጨመሩት ዜማው ላይ የተጨመሩት የዜማ ማስጌጫ አንቺ የግልሽ የጨመርሻቸው ሁለት ቦታ ምናምን ሰምቻለሁኝ ትልቅ ውበት ናቸው ዲክሽን ተጨቅጭቆ አሁን አማርኛው በደንብ እንዲሰማ ሆኗል ጥሩ ነው እሱ የተመረጠው ሜጀር ኪም በጣም ኮንፈርት ነው ለሚሰማውም ለሚጫወተውም ላንቺም ሲቸግርሻ ላይ ይሆንም በጣም ጥሩ ነው ይሄ ቫልዩ አድ አድርጉ ምን ለው ሐሳብ አንቺ ጋር በደንብ ይደረሰ ይመስለኛል አንድ ያለኝ አስተያየት ምንድነው ኢምፕሮቫይዝ ስታደርጊ በጣም መጠንቀቅ ይኖርብሻል ከፒች እንዳትወጪ የሆኑ ቦታዎች ላይ እንደ አንጉርጉሮ የሚሉት ቦታዎች ላይ ትንሽ ወጣ ያልሽባቸው ቦታዎች አሉና እነሱ ዋጋ እንዳያስከፍሉሽ ነው እኔ ጋር 9900 ነው ያለሽ